የወሎ አካባቢ ከመታወቅባቸውና ከሌለው ስፍራዎች ልዩ ከመያደርጉት ሁነቶች መካከል የተለያዩ ህነቶችን የሚከተሉ ነዋሪዎቹ ተከባብረውና ተቻችለው በጋራ የመኖር እሴታቸው ነው። ይህ ደግሞ ለአካባቢው ሰላም መረጋጋት ያበረከተ ያለው ድርሻ ቀላል ግምት የሚሰጠው አይደለም። ነዋሪዎቹ እርስ በርስ በመረዳዳት የፍቅርና የሰላም ምንጭ ከመሆናቸው ባሻገር በዓላት ሲመጡ የሃይማኖት ልዩነት ሳይበግራቸው አንዳቸው ያንዳቸውን በዓል ማክበራቸው ከመገለጫቸው መካከል አንዱ ነው። ለአብነት ያህል በወርሃ ጥር የሚከበረው የጥምቀት በዓል በተለይም ከጥምቀት ስፍራ ወደ ቤተክርስቲያኑ ታቦት ሲገባ የእስልምና እምነት ተከታዮች ከደቡብ ወሎ ዞን ወረዳዎች ደሴ ላይ በመሰባሰብ በፈረስ አጅበው የሚያስገቡትን መጥቀሱ በቂ ነው። በሙስሊሙ ባረፋ ባሹራ በኢድ እናከብራለን። በክርስቲያኑም በጊዮርጊስ በማርያም በሚካኤል እናከብራለን። ተባብረን ነው። አንዲት ስንኝ ጠቅሳለሁ። የሰው ማለያየት የሃይማኖት መላየት ወሎ መሽለመዴ ስሙ ምስክር ነው። አሊ ገብረ ማርያም ፋጡማ ከበደ ይላል። ይሄን ሊያሰኘኝ የቻለው እኔ ከመጣሁበት ለጌሄድ አካባቢ ሶዴቃ የሚያወጣ ክርስቲያን ነው ያለው። ቃልቻ ጠርቶ አርዶ ሶዴቃ የሚያወጣ ክርስቲያን ነው ያለውበት የተወለድኩበት አካባቢ። ገብርኤል ስላሴ ሚካኤል እያለ ደግሞ ዝክር የሚደግስ ሙስሊም ነው ያለው። እንዲሁ ሆነን ተቻችለን የኖርንበት ነው። ከዚህ የሃይማኖት መቻቻልና መከባበር በተጓዳኝ የደቡብ ወሎ ዞን ነዋሪዎች በአካባቢያቸው ወንጀሎች እንዳይከሰቱ፣ ከተከሰቱ ደግሞ ወደ ከፋ ደረጃ እንዳይሸጋገሩ የበኩላቸውን ይጥራሉ። የግጭት አስወጋጆች በእነሱ አባባል አበጋሮች ስለ ወንጀል አስከፊነት ህብረተሰቡን ግንዛቤ በማስጨበጥ የቅድመ ወንጀል መከላከል ስራን ይሰራሉ። እንደ ግድያ የመሳሰሉ ወንጀሎች ተፈጽመው ሲገኙም ብቀላ እንዳይፈጸም አበጋሮቹ ባህላቸውንና እምነታቸውን መሰረት በማድረግ የጎጂና የተጎጂ ቤተሰቦችን የማስማማት ስራ ይፈጽማሉ። ይህ ደግሞ ለደቡብ ወሎ ዞን ሰላም መከበር ዋስትና ሆኖታል። የአገሩ ደንብ አለው። በባህላችን በሌ ይሰጣል። የሆነ መሐላ ነገር በአካባቢያችን እንደመሰረት መሐላ ነገር፣ ለምሳሌ እንደኛ እንደ ደቡብ ወሎ የወሎ በሌ የሚባል ነገር አለ። ይህንን የሽማግሌ ቃል ከዲቻ አንድ ነገር ባረግ የወሎ በሌ ይጣለኝ ይልና በሌ ይገባል። ማን የጠፋበት አጥፊ እንትን ሰው እንዲሆን የተጎዱ ሰዎች ማለት ነው። እንዳይገሉ እንዳይበቀሉ ያንን በሌ ከገቡ በኋላ እነዛኞቹ ደግሞ ሽማግሌ የፈረደባቸውን ፍርድ አንቀበልም ወይም ደግሞ እንሸሻለን እንዳይሉ፣ ለምን ወዳጅ ናቸው ጎንትን ጓደኛሞች ናቸው እና ያመጡት ባለ ጉዳዩ እስካልመጣ ጊዜ ድረስ እንዳይሸሹ እነሱም በላይ ይገባሉ። ከዛ በኋላ ቀን ይያዛል፣ ቦታ ይያዛል። እዛ ቦታ ላይ ቢያንስ እንደ ባህላችን ወንዝ ዳር ነው፣ ረግረጋማ ቻክ ወይ ሳር አካባቢ ላይ ነው። እዛ ላይ ቁጭ ላለ ሽማግሌ እነዚህ ሰዓቱ የድረስ ግን የተፈናቀሉ ሰዎች አሉብን፣ የተዘጉ ቤቶች አሉብን፣ ህፃናት ምናምኖች ያልተነሱ ወይም ደካሞች ካሉ የነዛን ደህንነት ቀበሌው እንዲጠብቅ ይደረጋል። ህብረተሰቡ በቃ ከሀገር ሽማግሌዎቹ ጋር ከተመረጡት ጋር ሰፊ ውይይት ካደረገ በኋላ የሚጠቅምና ጉዳቱና ጥቅሙን ካስረዱት በኋላ ልክ በረሃው ውስጥ ያሉትን ሽፍቶ ወይም ከህግ ተሰውረው ያሉትን ፍርደኞች ራሱ ቤተሰቡ እያወያየ ለሽማግሌዎቹ እንዲሰጡ ነው ያደረጉት። ሽማግሌዎቹ ቁጭ ብለው ከሁለት ወር ከሶስት ወር በላይ ሳያቆራርጡ ሰፊ ስራ ከሰሩ በኋላ የተደበቁትን ሽፍቶ ሌላም ወረዳ ያሉትን ሁሉ እያመጡ ለአገር ሽማግሌዎቹ ነው ያስረከቡት። ህብረተሰቡ በጣም ተቻችሎ የሚኖር ችግሮቹን በስም በጋራ ሆኖ የሚፈታ በሃይማኖት አባቶቹ በጋራ ባዋቀራቸውና በሚያምንባቸው የአገር ሽማግሌዎች ተስማማ ችግሮችን እየፈታ የሚሄድበትን ትልቅ እሴት ያለው ህዝብ ነው። በማንኛውም የሰላምና የጸጥታ ጉዳይ ላይ እኛን የሚተባበር የሚያማክር እኛም ደግሞ ስናማክረው የሚረዳ ህዝብ ነውና በዚሁ አጋጣሚ አመስገን ፈልጋል። በአንድ መራመድን ታሟ እያ ልማቱ ሚዲያብር የሆን ጊዜው ሚዲያብር የሆን ፍቅሩ ሚዲያብር የሆን አገራችን ሚስክት ሁን የሆን በአገራችን ማሽኑ ጉልቅ ብሎ ሁሉ የሚክበር ባለ ታሟ ሳብ
እነዚህ አበጋሮችን ጨምሮ በሃይማኖቶች መካከል መቻቻልና መከባበርን በማጠናከር ለሰላማቸው ዘብ ሆነው ለደቡብ ወሎ ዞን የሰላም አምባሳደር ለሆኑት ኗሪዎች በቅርቡ የምስጋናና ዕውቅና ፕሮግራም በደሴ ከተማ ተካሂዷል። ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የተካሄደውን ይህንኑ ፌስቲቫል ወሎ ዩኒቨርሲቲና መቅደላ ዩኒቨርሲቲ ከደቡብ ወሎ ዞን አስተዳደር ጋር በመተባበር ነው ያዘጋጁት። ዋና አላማው ዞናችን እንደሚታወቀው አንጻራዊ ሰላም ውስጥ ያለ ዞን ነው። አገር ሽማግሌዎች አስተዋጽኦ በጣም የተሻለ ነበር። የሃይማኖት አባቶች አስተዋጽኦ የተሻለ ነበር። ሌላው የፖለቲካ አመራሩና የጸጥታ መዋቅሩ ከዞን እስከ ወረዳ አልፎ እስከ ቀበሌም ድረስ ተናቦና ተጣጥሞ ተደማምጦ የመስራት እንትኑ በጣም የተሻለ ነበርና እነዚህ ውጤቶች የነዚህ ተቋማቶች ተቀናይቶ የመስራትና የሃይማኖት አባትና የአገር ሽማግሌዎች ወደ መንግስት ቀርበው እንዳግዙ ማድረጋችን ያመጣውን ውጤት ገምግሞ ዕውቅና መስጠት ነው አንዱ አላማ። በዚህ የሰላም ፌስቲቫል ላይ እንደተገለጸው ከባህሎች ጋር በማቀናጀት መስራት በመቻሉ ዞኑን ሰላማዊ አንጻር እንዲኖረው አድርጓል። በአካባቢው የሚስተዋሉት ባህሎች ቢጠበቁና ቢጠናከሩ ከክልልም ባለፈ ለሀገር ጭምር ፋይዳቸው ጉልህ ሊሆን እንደሚችል ተጠቁሟል። የህዝብ ቁጥር እያደገ የስራ አጥነት ቁጥር እየጨመረ በመሄዱ በሚፈጠር የሀብት ሽሚያ የወንጀል ክስተቶች በአይነትም ሆነ በመጠን እየጨመሩ መሄዳቸው የማይቀር ነው። ከረጅም ጊዜ አኳያ ከችግሩ የማምለጫ መንገዱ ልማትን ማፋጠን ቢሆንም ማህበረሰብ አቀፍ የወንጀል መከላከልና አካባቢያዊ የግጭት አፈታት እውቀቶቻችንን በማቀናጀት ጠንካራ ተቋማዊ ስርዓት እንዲኖር ማድረግ ግን የግድ ይለናል። ሰው ሃይማኖት ምንድን ነው? ብሔርህ ምንድን ነው? ከየት ነው የመጣኸው? የሚሉት ሳይሆን ቀዳሚ ጉዳዮች ሰው ሰው በመሆኑ ምክንያት የሚከበርበት አካባቢ። ይህንን መልካም ባህል ጠብቁት፣ ተንከባከቡት፣ ለሌሎችም አስተምሩበት። ለሀገር የሚበጅ ነው። ለሰው ልጆች ክብር የሚሰጥ ተቻችሎ የመኖር የወሎ ባህል ከመቼውም ጊዜ ለሀገራችን የሚያስፈልጋታል። ለዚህ አካባቢ ብቻ ሳይሆን በዚሁ የደቡብ ወሎ ዞን የሰላም ፌስቲቫል ስለ ሰላም መከበር ከወሎና መቅደላ ዩኒቨርሲቲዎች እንዲሁም ከአዲስ አበባ ዩኒቨርሲቲ ምሁራን የጥናታዊ ጽሑፎችን አቅርበዋል። ዞኑ አሁን ስላለበት ሁኔታም ሪፖርት ቀርቦ በተሳታፊዎቹ ውይይት ተደርጎበታል። የመደመር ለውጥን ተከትሎ በአካባቢው ያለውን የመቻቻል እሴትን ለማጥፋት ሃይማኖትን በመከፋፈል ሰላሙን ለማደፍረስ ጸረ ሰላሞች ተንቀሳቅሰዋል። የጸጥታ ኃይሉ ከሰላም ወዳዱ ህብረተሰብ ጋር ግጭቶችን በመከላከል ህግን የማስከበር ስራ ተከናውኗል። ለውጡን ተከትሎ የአገር ሽማግሌዎች አስተዋጽኦ በጣም የተሻለ ነበር። የሃይማኖት አባቶች አስተዋጽኦ የተሻለ ነበር። ሌላው የፖለቲካ አመራሩና የጸጥታ መዋቅሩ ከዞን እስከ ወረዳ አልፎ እስከ ቀበሌም ድረስ ተናቦና ተጣጥሞ ተደማምጦ የመስራት እንትኑ በጣም የተሻለ ነበርና እነዚህ ውጤቶች የነዚህ ተቋማቶች ተቀናይቶ የመስራትና የሃይማኖት አባትና የአገር ሽማግሌዎች ወደ መንግስት ቀርበው እንዳግዙ ማድረጋችን ያመጣውን ውጤት ገምግሞ ዕውቅና መስጠት። በፖለቲካ ትኩሳቱ ምክንያት በሀገራችን በየአቅጣጫው እየተከሰቱ ያሉትን አለመግባባቶችና ግጭቶችን ለመከላከል ሁሉም ለሰላሙ ትኩረት ሰጥቶ መስራት አለበት። መንግስትም ህግን በማስከበር በኩል ኃላፊነቱን መወጣት እንዳለበት በደቡብ ወሎ ዞን የሰላም ፌስቲቫል ላይ ተጠቁሟል። ሰላም ከሌለ ሃይማኖታዊ ስርዓትን ማከናወን አይቻልም። እርቀት ቦታ የተፈጠረ ሰላም እኛ ጠገብ ላይ መጣ ምንም ዋስትና የለንም። የተፈጠረ ችግር የሰላም ችግር በርቀት ነው ብለን እኛን አይመለከተንም። እነ ከሌስ ከሚነግሩን ድረስ ስሩ ካላሉና አንሰራም እሚል መሆን መቻል የለብንም። ከላይ እስከታች ላለው አመራር፣ ለሃይማኖት አባት፣ ለሀገር ሽማግሌ ወለው ሰው ሆኖ ህይወት ዘርቶ ለተፈጠረ ሁሉ ሰላም አስፈላጊው ነው። ስለዚህ ሁሉም የሰላም ተግባር የሁላችንም ተግባር ነው። አሰማሪ፣ አዛዥ፣ ከልካይ፣ ፈቃጅ የሌለበት ተግባር ነው የሚል ነገር አለኝ እንደኔ። ስለዚህ ሁሉም ሰላሙን እስካልጠበቀ ድረስ ለአንድ አካል ለአንድ ወገን ተትቶ የማይሰራ ስራ ስለሆነ የሰላምን ጉዳይ ሁላችንም የሁልጊዜ ተግባራችን ነው፣ ከመደበኛ ስራችንም በፊት ሊቀድም የሚችል ነው የሚል መሆን መቻል አለበት የሚል አስተያየት ነው ያለኝ እንደኔ። ከምንጊዜውም በበለጠ መልኩ የሰዎች አንድነትና ህብረት የደፈረሰበት ከፍቅር ይልቅ ጥላቻ የለበት ዘመን ነው። ነገር ግን እኮ ችግር የሚባል ነገር በራሱ ምንም ነው። የእኛ እርስ በርስ አለማስማማት ወይም መለያየት ግን
ተደማምሮ ችግርን ይጸንሳል። ችግሩም አስቸጋሪ ቡድን ይወልዳል። አያችሁ፣ ችግሩ ደግሞ አስቸጋሪ ቡድን ይወልዳል። ሰይጣን ደግሞ ክፉ ነው። ሃይማኖት ስትከፋፈል፣ በህዝብ መካከል ሁከት ሲፈጠር ሐሴት ያደርጋል፣ ይደሰታል ሰይጣን። ስለዚህ በስተጀርባ ሆኖ በበላይነት ጫዋታውን ይመራል። ለምን ሃይማኖታችንን እንነገረዋለን እንጂ ስለማንኖረው። ከዚህ አንጻር አስቸጋሪ የሆነ በጥባጭ አካል በማስነሳት አንድ የሆኑትን ይለያያል። አዎ፣ ስለዚህ ወገኖች ለዲያብሎስ እድል ፈንታ ላለመስጠት ሰው ሆነን ተገኝተን እንስራ። ምክንያቱም አገር ከሌለው ሰው የሌለው አገር ያሳዝናልና። ይህንም አረፍተ ነገር እደግመዋለሁ። አገር ከሌለው ሰው አያችሁ፣ ሰው የሌለው አገር ያሳዝናልና ሰው እንሁን። በአንድ አገር ከህዝብ እርስ በርስ መለያየት የከፋ ነገር የለምና መነቃቀፍ፣ መለያየትና መጎጋገዝ የገጠመን የእምነት ውበት ፍቅርን ስላለበስን ነው። ምግባራችን ከእምነት እይታ ሚዛን መድፋት ስላልቻለ ተናጋሪዎች እንጂ ፈጻሚዎች መሆን አልቻለም። እንደ ርብቃ ልጆች በውስጧ እየተገፋፋን ቅድመ አያቶቻችን በሰላም ጠብቀው ያስረከቡንን ውድ አገራችንን አስቸግረናታል። በእውነቱ የአስቸጋሪው ቡድን አባት የሆነው ይህ መለያየት ደግሞ ዛሬ ቀላል ሊመስለን ይችላል፣ ነገር ግን ነገ መፍታት የማንችለው ችግር ይሆናል። እዚህ ከመካነ ሰላም የመጡት አባታችን ለሁላችንም ትምህርት የሚሆን ነገር የተናገሩት ያስባል። እሳቸው ሀሳብ ትንሽ እንትን ለማለት ምንድን ነው ያሉት? ብዙ መሰረታዊ የሆኑ ተናግረው አንዱ ሀሳብ ውስጥ ዝም ብዬ ብድግ አድርጌ ለመጨመር ፈለኩኝ። አገር ከሌለው ሰው ይልቅ ተመልከቱ፣ አገር ከሌለው ሰው ይልቅ ሰው የሌለው አገር ያሳዝናል። አገር የሌለው ሰው የመጨረሻ በምድር ላይ አገር የሌለው ሰው በጣም መጥፎ ሁኔታ ነው የሚገጥመው ማለት። ለምንድን ነው ሰው የሌለው አገር? አገር ቢኖርም ሰው ከሌለው አገሩ ይጠፋል፣ ይወሰዳል፣ አገር አልባ ይሆናል። አገርን የሚያቆመው አገርን አገር የሚያስብለው ሰው ነው። ከእሳቸው የተማርኩት ይህንን ነው። አገርን እንዲኖር የሚያደርገው ሰው ነው። አገር ሰው የሌለው አገር አይጸናም። ማንም እንደፈለገ ያደርገዋል። አገር የሚከበረው በሰው ነው። አባታችን መልእክታቸው ሰው ነውና አገርን የሚያጸናው ሰው ሁኑ ነው ያሉት። ሰው ሁኑ አባታችን ያሉን ሰው ሁኑ ብቻ አይደለም፣ ሰው የሚያስፈልገው በእንዲህ አይነት አስቸጋሪ ጊዜ ነው። አማንማ በሆነ ጊዜ አማን ነው፣ ሁሉም ሰው ነው። እዚህ የቀበሌ ጀምራችሁ የወረዳ፣ የዞን፣ የክልል አመራር እንዲሁም ደግሞ የጸጥታ መዋቅሩ ከታች እስከ ላይ ድረስ አለ። ይህን ጊዜ ነው ሰው የሚያስፈልገው። ህዝባችን ሰው ይፈልጋል፣ አይዞህ መባልን ይፈልጋል። እንደገና ደግሞ የሚከፈልም ነገር ካለ ለመክፈል መዘጋጀት። ብዙ ጊዜ የሚያጋጥመን አንድ ጉዳይ ችግሮች ከተፈጠሩ በኋላ መሯሯጥ ነው። ችግሮች ከተፈጠሩ በኋላ የችግሮችን ምንጭ ለይቶ መፍታት በእርግጥ አንድ የግጭት አፈታት ስልት ቢሆንም በጣም የሚፈለገው ግን ነገሮችን አስቀድሞ ተንብዮ ችግሮች ከመፈጠራቸው በፊት የመከላከል አቅምን መገንባት ነው። በዚህ ረገድ የጸጥታ ኃይሎች ከዚህ ህዝብ ጋር በመሆን ሰላም ፈላጊ ህዝብ ጋር በመሆን ይህን ህዝብ በዙሪያችን አሰባስበን አደራጅተን አንድ ሁነን በአጠቃላይ የተጋረጡበትን ፈተናዎች መወጣት በሚያስችል መንገድ ሌት ተቀን የምንሰራበት ወቅትና ጊዜ ስለሆነ ሁላችሁም አደራችሁን ማለት እንፈልገው። የክልላችን ሰላም እንዲረጋገጥ የበኩላችሁን ጥረት እንድትወጡ በዚህ አጋጣሚ ጥሬን አስተላልፍላችኋል። በደቡብ ወሎ ውስጥ ህዝቡ የጸጥታ ኃይሉ የራሱን ሰላም ለማረጋገጥ በሚያደርገው እንቅስቃሴ ውስጥ የክልሉ መንግስት ማድረግ የሚገባውን ሁሉ ከጎናችሁ ሆኖ የሚደግፋችሁ መሆኑን በቢሮው ስም እና በክልሉ መንግስት ስም ድጋሚ ላረጋግጥላችሁ እወዳለሁ።
ሶሻል ሚዲያ የሚባል ነገር ህግ የሌለው አካል መንግስት የማይቆጣጠረው አንዳንድ ጊዜም ሆን ተብሎ የተለቀቀም ይመስል ከስድስት ሚሊየን የማይበልጥ ሶሻል ሚዲያ ተጠቃሚ የ110 ሚሊየን ህዝብ መኖሪያ ሀገር ለማፍረስ ህዝቦች መካከል ችግር እንዲፈጠር ሆን ተብሎ የሚቀሰቀስበት ዛሬ አዳርህን አትደር በእናንተ መካከል ችግር ሊፈጠር ነው ከሌለው እንዲህ ያደረገ ብሎ እላውቱን ሰላም እንዲበጠበጥ ሊያስነሳ በሚችል መልኩ የሚራገበውን ነገር መንግስት እንደ መንግስት ለምን ያስቆምም ይላልኝ። እኔ ለዚህ እኔ እንደ መልሳተቸለት ያለሁት ጥያቄ ነው። ሶሻል ሚዲያን የሚመራ ሶሻል ሚዲያን የሚከታተል የሚቆጣጠር የሚያስታግስ ህግ ሶሻል ሚዲያው ሰው ሰራሽ ሆኖ ነው ለሰው ያገለግለ ያለው የቴክኖሎጂ ውጤት ነው። ቴክኖሎጂውን በቴክኖሎጂ መቆጣጠር ለምን አልተቻለም? እኔ መልስ ያጣሁለት ጉዳይ ነው። ዛሬ መልስ ባገኝ በጣም ደስ ይለኛል። ቴክኖሎጂ ለልማት ካልዋለ ጥፋቱ ይጎላል። በዚህ ምክንያት የአያሌ ፌስቡክ ተጠቃሚዎች የዘመኑን የነጻነት አስተሳሰብ መሪዎችን ከመሳደብ ተገቢነት የሌለው ተቃውሞ ከመሰማት እኩል ነን በሚል መገፋፋት እልፍ አላሉምና ስለነት ሀገራቸው ሰላም ሲሉ ወዲ ህሊናቸው እንዲመለሱ ሳናቋርጥ የተከበራችሁ ሀገር ሽማግሌዎች የተከበራችሁ ሊቃውንት ሳናቋርጥ ሳናሳልስ እናስተምር። የቤተሰብ ምንጩ ደግሞ ወላጅ ነውና ወላጁን በአግባቡ ያሳድግ። የነፍስ አባቶችም ትልልቅ ሀጂዎች አባቶቻችንም ለምእመናን ይሄንን እናስተምር። ወላጁ ኮትኩቶ ያሳደገው ልጅ ለመምህራን ይመቻል፣ ለትምህርት ቤት ይመቻል፣ ለሌላውም ነገር ይመቻል። አገር መረከብ የሚችል ትውልድ፣ አገሩን የሚወድ ትውልድ መተካት እንችላለን። ልክ ነው፣ በማህበራዊ ሚዲያ የሚናፈሳለ እውነተኛም ገጽታ አለው። እዚህ ማአት ሰው እየተፈናቀለ ይመጣል፣ አገር አይደለም እየተባለ በገዛ አገሩ። በእርግጥ ይሄ ሁኔታ ይቀየራል፣ ትግል ይጠይቃል እንጂ ይቀየራል። እና ይህን ሁሉ ለመቀየር ግን ማወቅ፣ ነገሮችን በአግባቡ መረዳት፣ እንደገና ደግሞ ለትክክለኛ ለሰው ልጆች ክብር እና ደህንነት ዘብ መቆም የሚከፈለውን ለመክፈል መዘጋጀትም ጭምር የሚጠይቅ ነው እና ለዚህ ሁላችንም ዝግጁ መሆን አለብን የሚል አሁን በተለይ የሃይማኖት አባቶች የሚባለውን በየቤተ እምነቱ ጥቆማ ምን ሰማው እኔ ለዚህ እምነት ነው የቆምኩት የሚል የሚያደናግሩ ግን የኛ ሃይማኖት አባቶች ደግሞ ጥያቄ የሚያነሱባቸው አንተ ለኔ ከቆምክ ለነሱስ ምን ልታረግ ነው ብሎ መጠየቅ የጀመሩበት እኔ ለዚህ ሃይማኖት ቁም ያለው የሚሉ በፖለቲካ ስም የሚነግዱ አሃ የወሎ ሰው እኮ አንድ ቤት ውስጥ ሁሉም ሃይማኖቶች አሉ ህብር ነን ለኔ ከመጣህ ለነሱ ምን ይዘህ ነው ብሎ መጠየቅ የጀመረ ሰው ስላለ ይሄን ጥያቄያችሁን እንድታጠናክሩና በየቤተ እምነቱ እየገቡ አላስፈላጊ መከፋፈል የሚያመጡ የፖለቲካ ነጋዴዎችን እንድትመክሯቸው እንድትገስጿቸው አደራ ለማለት ነው። ጠጋ ብለን አባቶችን ተጠግተን ተምረን የሀገር ሽማግሌዎችና አባገሮችን አቅርበን ለአካባቢ ችግርም እንደ ዞን የሰላም አምባሳደርም ጭምር አድርገን ከጎናችን እንድትቆሙ የሰላሙ ባለቤት አድርገን ለማሳተፍ ዝግጁ መሆናችንም ጭምር ለማረጋገጥ እንወዳለን። በዚህ ጉዳይ ላይ በደቡብ ወሎ ዞን ለአካባቢያቸው ሰላም መከበር የድርሻቸውን አስተዋጽኦ ላበረከቱ ግለሰቦች፣ የቀበሌ አመራሮች፣ የሃይማኖት አባቶችና የሀገር ሽማግሌዎች በሰላም ፌስቲቫሉ ላይ ሽልማቶችና የእውቅናና የምስጋና ምስክር ወረቀት ተበርክቶላቸዋል። እንዲሁም የዞኑን ሰላም ለማስከበር የህይወት መስዋዕትነትን ለከፈሉ የጸጥታ ኃይሎች፣ ለቤተሰቦቻቸውና የአካል ጉዳት ለደረሰባቸው የደቡብ ወሎ ዞን አስተዳደር የገንዘብ ድጋፍ አድርጎላቸዋል። የፌስቲቫሉ ተሳታፊዎች በበኩላቸው ለሚሰሩ ስራዎች እውቅና መሰጠቱ ህብረተሰቡን በተግባሩ ከማበረታታቱ በተጨማሪ ቅንጅታዊ ስራን በማጠናከር ለተሻለ የስራ ውጤት እንደሚያነሳሳቸው ተናግረዋል። ይህ ኮንፈረንስ መካሄዱ ፋይዳው የሰፋ ታላቅ ነው።
በእውነቱ ይሄ ኮንፈረንስ በሰፊው ሌላ እንደው ኮንፈረንሱ ባልተደረገባቸው ሀገሮችም በሰፊው ቢካሄድ ይሄ ትልቅ እሴት የሚገኝበትና ትልቅ ፋይዳ ያለው ነው። ትልቅ ፋይዳ ያለውን መሆኑን በጣም እናምናለንኛ። ትኩረት ባለው ሁኔታና መሬት የነካ ነገር እታች እየወረደ የሚሰራበት ነገር ዞኖች አሉ፣ የሃይማኖት ፎረሞች ዞኖች አሉ፣ የሰላም እሴቶች ወርደው መሬት እታች ድረስ እየወረዱ የመነቃቃት እኛን የማነቃቃት ስራ ቢሰሩ ይበልጥ የተሻለ ለውጥ እናመጣለን ብዬ አምናለሁኝ። ይሄ መድረክ መዘጋጀቱ በዋነኝነት ሰው በሰራው ስራ እውቅና ገንዘብ መስጠት ሌላ ነገር ማድረግ ትርጉም የለውም። ለሰራው ስራ ግን መልካምነት እውቅና መስጠት የበለጠ ሰዎችን ከዚህ በላይም እንዲሰሩ ያነሳሳል። በማህበረሰቡ ዘንድ ደግሞ ስራቸው ይሄን ያህል ደግሞ ጎልቶ ሲታይ ተቀባይ ያገኛሉ። ሌሎች በእነሱ ስር ያሉት የበለጠ ይሄንን እንዲሰሩም ሞራልም ይሰጧቸዋል። በአጠቃላይ የዛሬው የተደረገው የእውቅና ሽልማት ለቀጣይ ስራ በጣም ያበረታታ ነው የሚል ሀሳብ ነው ያለኝ። በተቆርቋሪነት ስሜት የሚኖሩበትን ስፍራ ሰላም የማስከበርና ማስከበር ስራዎችን የሚሰሩ የህብረተሰብ ክፍሎችን በዚህ አይነት መልኩ ማመስገንና መደገፍ ያስፈልጋል። የደቡብ ወሎ ዞን የጀመረው መልካም ስራ ተሞክሮ በሌሎች አካባቢዎችን መለመድ አለበት። የጸጥታ ኃይሉ አጋዥ ኃይሎችን እለት በእለት ስራቸውን በመከታተልና አስፈላጊውን ድጋፍ በማድረግ የሚመለከታቸው አካላት የዘወትር ተግባራቸው ሊሆን ይገባል በማለት ዝግጅታችንን እንቋጫለን። ቸር እንሰንብት። ሰላም ይሁን።